ሰላም ጤና ይስጥልን እንዴት ናችሁ ውድ የእናት ኮምፒውተር ቤተሰቦች ሁላችሁም በእያላችሁ በሰላምታችን ይረሳችሁ ያን ዛሬን በአዲስ ምርጥ ቪዲዮ እናንተን ያስተምራል ብለን በአዲስ ቪዲዮ ተመልሰን መጣናል ማለት ነው ሁላችሁም የእናት ኮምፒውተር ቤተሰብ እንድትሆኑ እየጋበዝን ዛሬ ይዘንላችሁ የመጣ ነው የዩቲዩብ እንትናችን ላይ ከዩቲዩብ ቪዲዮአችን ላይ እንዴት ሰብስክራይብ ዋተርማርክ መጨመር እንደምንችልና እንዴት ከዩቲዩብ ቻናላችን የተለያዩ ሶሻል ሚዲያዎችን ከዩቲዩብ ቻናላችን እንዴት አድርገን ኮኔክት ማድረግ እንደምንችል አሳያችኋለሁ ማለት ነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዘን ቪዲዮውን ላይክ ያደርጋችሁ ጀምሩ መልካም ቆይታ እንግዲህ ዋተርማርክ ያልኳችሁ እንዴት እንደሆነ ላሳያችሁ መጀመሪያ ማለት ነው ዋተርማርክ ማለት ከቪዲዮአችሁ ላይ መጨረሻ አካባቢ እንዴት የእናንተን ሰዎች ሰብስክራይብ ማድረግ እንዳይረሱ ያግዛችኋል ማለት ነው ስለዚህ እኔ አንድ ቪዲዮ ልክፈትና ላሳያችሁ ማለት ነው ስለዚህ ይሄው አንዱ ቪዲዮ የኔ እየከፈተ ነው ማለት ነው ዋተርማርኩን ታዩታላችሁ ዋተርማርክ ማለት ይሄ ማውዙ ካርሰር ያለበት አካባቢ ነው ማለት ነው ይሄው እንደምታዩት ነው ሰብስክራይብ አድርጉ ምናምን ከምንል በየጊዜው ሰዎች ዘው ጋር ቪዲዮ ላይ ካሉ በዛው ሰብስክራይብ እንዲያደርጉ ይጠቅመናል ማለት ነው ስለዚህ በቀጥታ የዩቲዩብ ቻናላችሁ ላይ ትገቡና በስልክ ማድረግ ትችላላችሁ በኮምፒውተር ማድረግ ትችላላችሁ ስለዚህ እኛ አሁን ኤግዛምፕል እናንተም ዴስክቶፕ ሳይት አድርጋችሁ መጠቀም ትችላላችሁ ማለት ነው ከገባችሁ በኋላ ዩቲዩብ ስቱዲዮ ላይ ትገባላችሁ ማለት ነው ከእናንተ ዩቲዩብ ስቱዲዮ ላይ ከገባችሁ በኋላ እንግዲህ አሳያችኋለሁ ማለት ነው ዩቲዩብ ስቱዲዮአችሁ ከገባችሁ በኋላ በቀጥታ ወደ ታች ወረድ ብላችሁ ካስተማይዜሽን ሚላለ ካስተማይዜሽን ሚለውን ክሊክ ታደርጋላችሁ ማለት ነው ካስተማይዜሽን ሚለውን ክሊክ ካደረጋችሁ በኋላ በቀጥታ ሶስቱ አማራጭ መጡና ላይአውት ብራንዲንግ እና ቤዚክ ኢንፎ ምትላለች ስለዚህ ብራንዲንግ ምትለውን መሃል ላይ ያለችው ተነካላችሁ ማለት ነው ብራንዲንግን ስትነኩ ከዚህ ጋር ብዙ ነገሮች ይመጣሉ ፕሮፋይል ፒክቸር ይመጣል ባነር ኢሜጅ ይመጣል ወደ ታች ዝቅ ብሎ ምን ይላል ቪዲዮ ዋተርማርክ ይላል ከሱ ጋር ነው እንግዲህ ዋናው ስራው ምን ስራው ማለት ነው ስለዚህ ዋተርማርክ ቪዲዮን አፕሎድ ሚለውን ክሊክ እናደርጋለን ማለት ነው ክሊክ ካደረግን በኋላ እዚህ ጋር የተለያዩ ፒክቸሮችን ማዘጋጀት ትችላላችሁ እኔ ለምሳሌ ያዘጋጀሁት አላዛር ሚዲያ ሁለተኛ ዩቲዩብ ቻናል ነው ይሄን ቻናል ሰብስክራይብ ታረጉ በዛው እየጋበዙ ስለዚህ አላዛር ሚዲያ ሰብስክራይብ ዋተርማርክ ነው ማድረግ የፈለኩ ማለት ነው ስለዚህ ፈልጋችሁን ፒክቸር አመራጣችሁ በኋላ ኦፕን ትሉታላችሁ ፒክቸሩን ኦፕን ትሉት በዚህ መልኩ ያመጣላችሁ ማለት ነው ስለዚህ ደን ትሉታላችሁ እዛው ጋር ከመረጣችሁ በኋላ ማለት ነው ስለዚህ በዚህ መልኩ ያመጣልና ይታያችኋል ብዬ ተስፋ አደርጋለሁ እዚህ ጋር ኢንድ ኦፍ ቪዲዮ ይላል ካስተም ስታርት ታይም ይላል ስለዚህ እናንተም ታደርጉ ኢንትሪ ቪዲዮ ሚለውን ትመርጡለታላችሁ ማለት ነው ስለዚህ እሱን ከመረጣችሁ በኋላ ፐብሊሽ ትሉታላችሁ ማለት ነው ፐብሊሽ ካላችሁት በኋላ አንድ እንትን ላሳያችሁ ማለት ነው ይሄው አላዛር ሚዲያ ላይ ነው ማለት ነው ስለዚህ እኔ አንድ ላሳያችሁ እንዴት እንደተቀየረ በቀጥታ አሳያችኋለሁ ማለት ነው ይሄው አንድ ቪዲዮ ልክበትና ላሳያችሁ ይሄው የምታዩት ነው ማለት ነው ከዚህ ጋር ይሄው የምታዩት ፒክቸር ያስገባናል እቺን ትመስላለች ማለት ነው ስለዚህ ወደ ሁለተኛ ትምህርታችን እንዴት ደግሞ ምንድነው እንዴት በሊንክ የተለያዩ ሶሻል ሚዲያዎችን ከዩቲዩብ ጋር እንዴት ማገናኘት እንደምንችል ነው ማሳያችሁ ማለት ነው ስለዚህ በጣም ቀላል ነው እዛው ላይ እንዳላችሁ ካስተማይዜሽን ላይ እንዳላችሁ ቤዚክ ኢንፎ ምትላለች ቤዚክ ኢንፎ ሚለው ወደ ታች ወረድ ብላችሁ ምን አለ ሊንክስ ሚሉ አሉ ሊንክ እንግዲህ ከዚህ ጋር የተለያዩ ሊንኮችን ማስገባት ትችላላችሁ የኛው ዩቲዩብ አለ ኢንስታግራም አለ ፌስቡክ አለ ቲክቶክ አለ ትዊተር አለ እነዚህ አምስቶችን ሶሻል ሚዲያዎችን ከዚህ ጋር ኮኔክት አድርጌዋለሁ ማለት ነው ስለዚህ በቀጥታ እናንተ ብታደርጉት ያው አድ ሊንክ ትሉታላችሁ አድ ሊንክ ትሉና ያው አድ ሊንክ ትሉና ከዚህ ጋር የሶሻል ሚዲያው ኔም ትጽፋላችሁ ማለት ነው ተጻፋችሁ በኋላ
ኤግዛምፕል አሁን እኔ ቲክቶክ ከሆነ አዩ ቲክቶክ ብዬ ጽፌ ከጻፍኩኝ በኋላ ኢንተር URL ይላ ከቲክቶክ ቪዲዮአችሁ ላይ ከአንዱ ቪዲዮአችሁ ላይ ትሄዱና ሊንክ እንግዲህ እንዴት ሰለክ እንደሚሆን በፊት ሰራሁት ቪዲዮ ላይ አለላችሁ ሊንኩን እሱነን ኮፒ አርጋችሁ ታመጡና ኢንትሪ URL ሀሚለው ላይ ፔስ ታረጉታላችሁ ማለት ነው። በጣም ቀላል ነው። ስለዚህ ነው ይሄ ዩቲዩብ አለ ይሄ ዩቲዩብ ሊንክ ኢንስታግራም ይሄው አለ ኢንስታግራም ሊንክ ፌስቡክ ማለ ፌስቡክ ሊንክ አለ የቲክቶክ ማለ ይሄው ቲክቶክ ትዊተር ማለ ትዊተር እናንተ የፈልጋችሁትን ሶሻል ሚዲያ አድርጋችሁ ይሄንን ከጨረሳችሁ በኋላ ምን ትሉታላችሁ መሰላችሁ ከላይ አካባቢ ፐብሊሽ ትሉታላችሁ ፐብሊሽ ካላችሁት በኋላ እንግዲህ የሚያሳያችሁ የት ጋር እንደሆነ አሳያችኋል ማለት ነው ባነራችሁ ላይ በቀጥታ ያስቀምጣዋል ማለት ነው። ስለዚህ ይሄው እኔ እናት እሱ ማለት አላዛር ሚዲያ ላይ ልግባና ላሳያችሁ ማለት ነው። አላዛር ሚዲያ ላይ ከገባችሁ በኋላ በቀጥታ ይሄው እዚህ አካባቢ ይታያችኋል ብዬ ተስፋ አድርጋለሁ። ይሄው ዩቲዩብ አለ፣ ኢንስታግራም አለ፣ ፌስቡክ አለ፣ ትዊተር አለ፣ ቲክቶክ አለ። ስለዚህ ዛሬ ያሳየዋችሁ እነዚህ ነው ማለት ነው። በቀጥታ በጣም ቀላል ነው። ሁላችሁም ልትጠቀሙት የሚገባ ነገር ነው። እዚህ ጋር ደግሞ ካለ ባነሩ ላይ ያስቀምጣዋል ካለ አባውት ላይ ትገባላችሁ ማለት ነው። አባውት ላይ ከገባችሁ በኋላ አየው ሊንክስ ሚላሉ ታች ጋር ፌስቡክ አለ፣ ትዊተር አለ፣ ኢንስታግራም አለ፣ ቲክቶክ አለ፣ ዩቲዩብ አለ። ስለዚህ በቀጥታ እዚህ ጋር ያስቀምጥልናል ማለት ነው። ይሄን ክሊክ ስናደርገው በቀጥታ ወደኛ ፌስቡክ ፔጃችን ይወስድናል ማለት ነው። ይሄው ኢንስታግራም ክሊክ ስናደርገው በቀጥታ ወደ ኢንስታግራማችን ይወስድናል ማለት ነው። ትዊተርንም በተመሳሳይ ኤግዛምፕል ነው። ዩቲዩብ ላሳያችሁ የእናት ኮምፒውተር ሊንክ ነው እዚህ ጋር አስቀምጥኩለት ማለት ነው። ዩቲዩብን ክሊክ ስታደርጉት በቀጥታ እንትን ወደ አደረጋችሁት ቪዲዮ ይወስዳችኋል ማለት ነው። ወደ ሊንኩ ማለት ነው። ይሄን ያሁን ይሄው እናት ኮምፒውተር ነው እዚህ ጋር ያመጣልኝ ማለት ነው። ይሄው እንደምታዩት ይሄው እናት ኮምፒውተር እንዴት የዩቲዩብ ሎጎ በቀላል ዘዴ መስራት እንችላለን የሚለውን ቪዲዮን ያመጣልኝ ማለት ነው። ሊንክ እዚህ ጋር ነው ጥቅሙ ማለት ነው። ሁላችሁም ይሄንን ነገር መስራት አለባችሁ ማለት ነው። ለቻናላችሁ እድገት በጣም ወሳኝና ወሳኝ ነው። ይሄንን ታደርጉ ጋብዝኳችሁ። በቀጣይ በምርት ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። ያ የእናት ኮምፒውተር እና የአላዛር ሚዲያ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋበዝን። ሁላችሁም በያላችሁበት ብሩ ጊዜ የተመኘን። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። መልካም ጊዜ ተመኘን። ባይ